ዳር ዳር የምንሄድበት ነገር አይደለም። ይሄ ወንድሞቻችን ናቸው፣ ግጥም አድርገው ወንድሞቻችን ናቸው፣ አለቀ። በዚህ መሰላ ላይ ግን ተለያይተናል። ይህ መሰላ ትክክል አይደሉም እነሱ። በዚያ ነው የምናምነው እኛ። ቁርአኑ የነገረን ይሄንን ነው፣ ሀዲቱም ያስተማረን ይሄንን ነው። ሀዲቱ ላይ ያየነውን ቁርአኑ ላይ ያየነውን ተናገርን። አልቀበልም ያለ ግለሰብ መብቱ ነው፣ እቀበላለሁ ያለ ግለሰብ አህለ ወሰህለን ቢ። ከዚያ ውጭ ግን ከእስልምና ዳኢራ ልናስወጣቸው ይቅርና ሀታ ከአህሉ ሱነት ወልጀማዓ ዳኢራ አይወጡም። አህሉ ሱነት ወልጀማዓ ሙዋፈቃ ባደረጉበት ነገር ዑለሞቻችን እንዳስቀመጡልን ማለት ነው። هم من أهل السنة والجماعة في ما وافقوا به أهل السنة والجماعة أي لم كسل من دائرة توس أهل السنة والجماعة قال موافقة بعد الركوبة نقر باتك على أهل السنة والجماعة لا تجونه اسلم منه وكرتهم على فلان لين يعلم نقر والله أعلم لين يعلم نقر كواف قران شيء يجب من نقر دليل واشارو إن إمام ابن حجر أثقلاني إن إمام النووي تاقل لا تجوال له نقر أبو حنيفة نمتمر أبو حنيفة نمتمر ተመልከቱ ይሄን ነገር ሲያደርጉ ነበር። ነገር ግን ዑለማው ኢስላም እንዴት ብሎ ነው ለነሱ መልስ የሰጧቸው? ያንን ካለሱና ወልጀማ መንገድ አወጧቸው አላወጧቸው? ወላሂ ኢብኑ ሐጀር አስቀላኒ እነሱ የጻፈ ፈትሑል ባሪ ኪታብ ማንም ከአሁን በኋላ እጽፋለሁ ብሎ ቢነሳ የዚህ አይነት ሸር ቡኻሪ ሸር ማድረግ እንደማይቻል ጭምር ተጠቅሶላቸዋል። እንዴት አድርጎ ነው ያስተባብሯቸው? እንዴት አድርጎ ነው ያንን ማንነታቸውን ያጸድቁላቸው? ሰለም ስግደት ላይ ባሉበት በአንድ ወቅት ስግደታቸውን አስረዝመዋል፣ ሌላ ጊዜ ደግሞ ስግደታቸውን አሳጥረዋል። ያስረዘሙበትን ምክንያት ሲጠየቁ ስጁድ ላይ ያሉ መሬት ላይ ተደፍተው አምላካቸውን በማምለክ ላይ ያሉ ሐሰን እና ሁሰይን የሚባሉ ሁለት ልጆቻቸው የልጅ ልጆቻቸው ህጻናት ላይ ሲጫወቱ ስለነበር ተከሪህቱ ጠላሁ አንኡቃጢዐሁማ ላቋርጣቸው አልወደድኩም፣ ጨዋታቸውን ይጨርሱ። እነኚህ ህፃናትን ስሜት የሚጠብቁ ጨዋታቸው ተቋርጦ ውስጣቸው እንዳይጎዳ የሚጠነቀቁ ነቢይ ሆነው እናገኛቸዋል። ሌላ ጊዜ ሰላታቸውን በፍጥነት የጨረሱበት ጊዜ ነበር። በምን ጨረሱ ሲባሉ አንድ ህፃን ሲያለቅስ ሰማሁ መስጂድ ውስጥ። እናትየዋ ቶሎ ከሰላት ጨርሳ ሄዳ እንድታጠባውና እንድትደርስለት ማሰብ ነው ይላል የስነቱ ነቢይ ነቢያችን አለይሂ ሰላቱ ወሰላም። አምላክ ሰላምና ደህንነት በርሶ ላይ ነው። ለም አዛኝ አድርጎ ልኳቸዋል። ቢልሙእሚኒና ረኡፍ ረሒም ሲል ጠቅሷቸዋል። እዝነታቸው ሰፊ ነው። ከምእመናም በላይ ለዓለምም እዝነት ነበሩ ረሱል ሰለላሁ ዐለይሂ ወሰለም
وما أرسلناك إلا رحمة للعالمين. يرسول صلى الله عليه وسلم تلك إزنة ميتكم عند حديث الانقراتشو لأمتاتشو يالاتشون چنكات كلي ماسم إي حديثي نقرنا حديثو سلسلة الصحيح اللي يتزقبن صحيح حديث حديثو نيستر اللفتشو ناتاتشنا عيشانش تقول عندي فلما رأيت من النبي صلى الله عليه وسلم طيب نفس عندي نبي صلى الله عليه وسلم دس بلواتشو ساي قام دس بلواتشو عيونا إيهن أكاد عميد التكام بيه يا الله ملك تنيا دعا در قلن يالكواتشو الدلو اللي تتكامنا ميستوش كزي تماروبت إن شاء الله إن شاء الله كزام نبي صلى الله عليه وسلم جاتشونا انستو اللهم اغفر لأعيشته الله أعيشة مارات ما تقدم من ذنبها وما تأخر. ዛሬ ላይ መጥቶ እነሱ ካለፉ በኋላ ስጋቸውን የሚበላ ግለሰብ አላህ ዘንድ ሲቀርብና አላህ ፊት ሲቆም ምን ብሎ እንደሚመለስ والله እንተያያለን እኔ ይሄን ብቻ ነው የምለው እኔ አላህ ፊት መጥቶ ሲቆምና አላህ ፊት መተሳሰብ ሲመጣ እነዚያ ዑለሞችን በአላህ መንገድ ላይ ደም የተፉትን በአላህ መንገድ ላይ ነፍሳቸውን ገብረው ደማቸውን አፍሰው ያን ሁሉ ነገር ያደረጉትን አላህ ፊት ሲመጣ እንተያያለን ዳሲ እኔ በግሌ አልሐምዱሊላህ ረቢል ዓለሚን ዑለማ መሳደብ አልወደም አሁንም አልሳደም ወደፊትም አልሳደም ዑለማ اللهم ايود ادبني النجر ايذكر لي اندي الناسون كمصادب كزي ابا فيت يسدي علماءون كمصادب معناتنا ولكن علماءون يميصادبو وندموچاچن الناس وندموچاچن ناتشو باي ذا واي وندمنتاچن الناس يقبلوا ميبي كفلغو معناتنا يراساچو غداي لني وندموچي ناتشو يونا چگر جيجيغا يونيفرسيتي لاي عند مارسالاچو نجر جيجيغا يونيفرسيتي لاي يا هولا سماچن سيطفا يونا كان بوليس يمطال بوليس متو من يلال ان Thank you.
ዋናው ሚዛናችን እስልምና ስለሆነ አንዴ ነብዩ አለይሂ ሰላቱ ወሰለም የኔ ኡማ ለ73 ይከፈላል አንዷ ታይታይ ቢወጣ ነው አንዴ ስለዚህ እስልምና ነኝ ካለው መካከል አንዴ ታይት አንዴ ሚውት አድርግና ለወንድሞቻችን ወድን ስታቸው ኢንሻአላህ እንትራሽሮ ማለት ነው አሰብራ ኢንሻአላህ ማለት እሺ خلاص እኔ ልውጣ ልውጣ والله شارجي الكل والله شارجي الكل ኢስላም የሚለው አጠቃላይ ሁሉም ሙስሊሞች ነን ካል ስለዚህ ነብዩ አለይሂ ሰላሁ ሰላም ከእስልምና ውጪ ነው ማለት ነው እነዚያ የሚካፈሉ 73 ከዚሁ ከእስላም ውስጥ ሆኖ ለምሳሌ ሙስሊሞች ከሆኑ የሙስሊሞችን ቢሪ አለበት እንዲዛ አለበት ብዬ ትኩረት አልሰጥም ካልኩኝ ሁሉም ሙስሊሞች አንድ ናቸው በቃ ኢስላም ያለው ሁሉ ነው የሚገልጸው ወይንስ ለ73 የሚካፈለው ከእስላም ውስጥ ነው ከዛ ውስጥ አሉ የቢዲ ሰዎች እነዚህን ሰዎች መጠንቀቅ ያስፈልጋል ወንድሜ ሳይድ ባለፈው የነበረው ውይይታችን ላይ አልነበርክም መሰለኝ በዚያ ውይይታችን ላይ ሁሉን ነገር ተናግሬያለሁ ስለዚህ ጉዳይ ያለው ምንድን ነው ጉዳዩ ከእስላም ስለመውጣት ስለለመውጣት ቀጥተኛው መንገድ መመራት ስለለመመራት አይደለም ላ እኛ ማንን የሚለው ነው መጀመሪያ ስለዚህ ጉዳይ መወሰን የሚችለው ማን ነው ሲባል አንደኛ ነገር ሹሩጦችን በአጠቃላይ የሆነ ሰው ጋር ሰው ላይ ኢስባት ያደረገና መዋኒዑቹ በአጠቃላይ ከጠፉ ነው ሹሩጦች ማለት ደግሞ መስፈርት ስለሆኑ ያንንም መስፈርት ያላሟላ ግለሰብ በምንም ተአምር ከእስልምና ልታስወጣ አትችልም አንተ እንኳን አንተ ማንም ሰው ሊያስወጣ አይችልም ማንም ዓለማችን ላይ አለ የተባለ ዓሊም ሊያስወጣ አይችልም ከእስልምና ለምሳሌ አክልን ያሁን ዛሬ ላይ ብድግ ብዬ ሙስሊምነት እየታወቀ ላ ኢላሀ ኢላላህ ብዬ ሳለው የሆነ ቀብርን እያመለኩ ብታይኝ እየሰገርኩለት ብታይኝ ካፊር ነህ ልትለኝ አትችልም ምክንያቱም ሜቢ ዑዝር ሊኖረኝ ይችላል የኔ ዑዝር ደግሞ ከአምስቱ አንዱ ነው ብያለሁ ባለፈው ተናግሬ ነበር አልዑዝር ቢልጃሃል አለ Thank you.
እዚህ ላይ አንደኞች ነን። ይሄን ነገር ራሳችንን እናስተውል እናስተንትን ዞር ብለን ራሳችንን እንመልከት። የእስልምና አስተምህሮት ተብዲዕ ላይ ሳይሆን የሚቆመው ዑድር ላይ ነው የሚቆመው። ስድስት ሹሩት ማለት እኮ በጣም ከባድ እኮ ነው። አምስት ሸርጥ አሱ ቢሆን በጣም ከባድ እኮ ነው። ያ ሁሉ የተደረገው ለምንድን ነው? ሙስሊሙን ተብዲዕ ላለማድረግ፣ ተክፊርና ተፍሲቅ ላለማድረግ፣ በደንብ የሙስሊም ክብር በጣም የተጠበቀ ስለሆነ እንድትጠነቀቅ ነው። የኛው ደግሞ አልአስሉ ፊል ኡናስ አሸክ ነው። የሆነን ግለሰብ ሸክ ታደርጋለህ መጀመሪያ። ከሸኩ በኋላ የሆነ ነገር ትፈልግበታለህ። ከዚያ አፈር ታስበለዋለህ። በአንተ አስተሳሰብ ተብዲዕ ታደርገዋለህ። አለቅ በቃ። ይሄ ነገር ደግሞ ትክክል አይደለም ወንድሜ ሰዒድ። እያልኩ ያለሁት ሑጃ አቁመናል ወይ? ያን ሑጃ ማቆማችን እንዴት ነው ያረጋገጥነው? ይሄን ሁላ ነገር መሐል ልኪላፍም ነው መሐል ሱአልም ነው ማለት ነው። ገብቶሃል አይደለ? 73 ጉዳይ አይደለም። የ73 ጉዳይ ሐዲስ እኮ ነው። ሰሒህ የሆነ ሐዲስ እኮ ነው። የሚካድም ነገር አይደለም። ሌላኛው ደግሞ ግል አያያዝ የሚጨምርልህ ሳይድ፣ አንዴ ሳይድ፣ አንድ የእኛ ጋር ያለው ችግር መሰለህ ማለት እኛ ጋር ያለው ችግር መሰለህ፣ አንድ ሰውን የሆነ አካል ተብዲዕ ካደረገበት ለምን የምለውን ነገር አትልም። አንተም ግዴታ እንዴት እንደዚህ ይሆናል? ይሄ መሆንም የሌለበት ነገር ነው። እንኳን እኛ እና እነዚያ ትላልቆች ራሱ በዚህ ተባሉ አሉ እኮ በጣም እኮ የተባለሩት ስንት ነገር ተደራጅዋል። እንዲያውም ከአንደበታቸው የማይሆን ቃል እስከሚወጣ ድረስ እዛ ድረስ ተዳርሰዋል እኮ እዛ ድረስ ተዳርሰዋል። አይሆንም ይሄ ከመድሀብ እስከ ማስወጣት። አሁን አንድ ነገር ልበልህ ሰዒዶ ወንድ